ሰላም ብያለው እንዴት ናችሁ የጉልቻ ፖድካስት ቤተሰቦች በድጋሚ ስለተገናኝ እንደስ ብሎኛል ቤተሰቦቻችን አብራችን እንደምትቆዩ ተስፋ እናደርግ ይሄ የፍቅር ህመማዋል አለ ብሬክፕ ስታረጊ የምትጎዱት ነገር ምናምን ወንድ እንደዛ ፊልም ያደረግ አይመስላችሁም ቺቲንግ እንዴት ነው ስትል ኢሞሽናል ና ቺቲንግ ነው ለማድረግ መጀመሪያ ሰው ማወቅ ያለበት ነገር ያ ግንኙነት እንዲፈርስ ምክንያቱም በቂ ነው ወይ የተለያየሽበት ምክንያት አንቺን ማሳመን ካልቻለ ሂሊንግ ፕሮሰሱን ረጅም ያደረገዋል ስለዚህ ልክ ብሬክፕ ስታደረጊ በቃ ናቲ ከጠገበ ለምን ለምን ያለውልም አይነት ነገር ይሆናል ማለት ነው ጉዳትህን ህመምህን እንዴት ነው ኤክስፕረስ የምታደርገው ነው ሀይድ የሚያደረጉ ሰዎች እየሳቆ እየተዝናኑ የሚሸፍኑ ሰዎች አሉ እንዴት ነው የምትገልጸው ነው ትልቁ ነገር አንድ ወንድ ለአንቺ ፍላጎት እንዳለው ካወቅሽ እና እንቺ ፍቅረኛ ካለሽ ወይም ትዳር ካለሽ ማስወገድ ይቻላል በቃ እኔ መልስ እስካልሰጠው ድረስ ይቀመጠው አይነት ነገር ነው ድንገት ባላሰብሽበት ጠዋት ላይ እኔ እናንቺ አብቅቶልናል ሚል ማተ የፍቅር ነገር አውርተሽ ጠዋት ሰምተሽ ግን የማጠብቂው ከሆነ ሂል የማድረገ ጊዜውን ያረዝመዋል ማለት ነው እና በተነሳ ቁጥር ስለ ኤክሳቸው ማንሳት ጀምራል ስለ ኤክሶቻቸው በጣም የሚያወሩ ሰዎች አሉ በ ያልወጣላቸው ሰው ከአይምሮች ውስጥ የማይወጣው በተለይ በኔጌቲቭ ከሆነ ይቆጣጠርሻል ሰላም ብያለው እንዴት ናችሁ የጉልቻ ፖድካስት ቤተሰቦች እንኳን ደና መጣችሁ ዛሬ በሌላ ቪዲዮ ተገናኝተናል እኔ አብነት ነኝ አጠገቤ ግሬስ አለች ዛሬ ማናውረው ማናነሳው ማንዳስሰው ሀሳብ የለም ከመጀመሪያው እስከ ኤፒሶዶ መጨረሻ አብራችሁን እንደምትቆዩ ተስፋ አድርጋለሁ ቻናሉ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የጉልቻ ፖድካስት ቤተሰብ እንድትሆኑ ግብዣዬ ነው ዛሬ የምናነሳቸውን ሀሳቦች እናንተ የምትወዷቸው የጠይቃቸኋቸው የምትፈልጓቸው እንደሆኑ በጣም እርግጠኛ ነኝ እንኳን ደና መጣሽ በድጋሚ እንኳን እንደናቆየ ኛ ቤኒ በድጋሚ ስለተገናኘ ደስ ብሎኛል ቤተሰቦቻችን አብራችን እንደምትቆዩ ተስፋ እናደርጋለን አብረን ነው የዛሬ እንድናነሳ የፈለግኩት ሀሳብ ወይም ንግግራችን ውይይታችን የምንጀምርበት ስለ ብሬክፕ ነው ወይም ደግሞ መለየት ከፍቅር ግንኙነት መለየት ስለፍቼ አደለም የፍቅር ግንኙነት ላይ ሰዎች ቆይተው ብሬክፕ ሲያደርጉ ስለሚፈጠሩ ነገሮች ስላሉ ነገሮች መደረግ ስላለባቸው መደረግ ስለሌለባቸው ነገሮች ሰዎች ለምን ብሬክፕ ያደርጋሉ? ስለሚለውም ነገር እናነሳለን እና ብሬክፕ አርጊ ስጠቃለች ስሜቱ እንዴት ነው ልብ ያሳመማል ወይ በጣም ከባድ የእውነት ነው ሴቶች ወንዶች የሚሰማቸው አይመስላችሁም ለዛ ነው ማለት ይሄ የፍቅር ህመሟላ አደለ ብሬክፕ ስታደረጊ የምትጎዱት ነገር ምናምን ወንድ እንደዛ ፊልም ያደረግ አይመስላችሁም ያን ለማለት ፈልግ አጋጥሞ ሸገ ነበረ ከባድ ነበር በጣም ከባድ ነበር ማለት ይሄ ስሜት ስለሆነ መግለጽ አይቻልም አንተ ፊልም ታደርገው ወይ በዙሪያ ያለ ሰው ምናልባት ፊዚካሊ ለውጥህን አይቶ ሊረዳ ይችላል ያው ስትረስ ትሆናለ ማተኛ በት እንደ አንተ እንዳገላለጽ ነው ጉዳትህን ህመምህን እንዴት ነው ኤክስፕረስ የምታደርገው ነው ሀይድ የሚያደረጉ ሰዎች እየሳቁ እየተዝናኑ የሚሸፍኑ ሰዎች አሉ እንዴት ነው የምትገልጸው ነው ትልቁ ነገር ወደ እኔ ስንመጣ ከባድ ነበር እንዴት አለሽ ክብደቱ ምን ያክል ነበረ እንዴት አለሽ ክብደቱ መመዘን አልችልም እንዲም አሁን ላይ ፊልም አደርገው ምንድነው ዛሬ የተፈጠረችው አንችኛ ንግሬ ሳያት ምን ያህል እንደለወጠኛ ይና ኦኬ ያህል ተጎድቼ ነበር ላሉ ብዙ ነገር በጥሩ በመጥፎ ብዙ ነገሮች ለምን የመጡ ሰዎች ሁሉ የሚሰጡን ነገር አለ እንደዚውም ደግሞ የሚወስዱብን ነገር ስላለ እና እንዴት አለፍሹ የሚለው ጥሩ ጥያቄ ነው ትልቁ ነገር ከፈጣሪ ጋር ነው ያለፍኩት ብቻ ይን አይደለም ትልቁ ነገር ፈጣሪ አክሶኝ ነው ያለፍኩትኝ እንደገና ደግሞ ሌሎች የማደርጋቸው ነገሮች ነበሩ በዙሪያ ያሉ ሰዎች ነበሩ በጣም እነሱን አመሰግናለሁ ሌላ ከምታደረጋቸው ነገሮች እውነት ለመናገር እኔ ህመሜን የምገልጸው ብቻይን በመሆን ነው ብቻይን ጊዜ መውሰድ ከዛ በኋላ በሃይማኖት መጸለይ የተለያዩ ትምህርቶችን ማዳመጥ ከዛ በኋላ የተወሰኑ ጊዜዎችን ከቤተሰቦች ጋር ነበር ከዛ በኋላ ጊዜን በደም ወደ ሌላ ነገር ውስጥ እንዳልገባ የሌላ ጩኸቶችን ገባ ትልቁ ነገር ምን መሰለ ብቻይ እንደሆነ የፈለግኩበት ትልቁ ነገር ሌሎች ሰዎች ጋር ስትሄድ ትጠየቃለ ስለዛ ይሹ ስለሚሰማም የሚያውቁህም ሰዎች እንዴት ነው ለምንድን ነው ትባላለ ማስረዳት ከባድ አንተ ራሰ አምነ አልተቀበልኩ እና አንተ ራስ አምነ እስክትቀበለ ያለ ሌላ ጊዜ አለ። ከዛ አምነ ከተቀበልኩ በኋላ ደግሞ ኦኬ ከዚህ በኋላ ብቻ ሰው የለም ብሎ ደግሞ ለመኖር መሞከር ትግል ውስጥ ለሰዎች ማስረዳት ማብራሪያ መስጠት ስለሚከብድ እኔ ብቻዬን ነበር ያሳደፋል ከዛ በኋላ ስወጣው ለራሴ መልስ አግኝቼ ስለወጣው ሌሎች ለማስረዳት አልከበደኝም እውነታውን ለመጋፈጥ አልከበደኝ እስኪ ያንቺን ብሬክፕ ያረግሽበት ምናምን ስፔሲፊክ ሹ ንጠው ወይም ደግሞ ከሾዎች ውስጥ አንዱ ሊሆን ይችላል አብዛኛው ሰው ከሪሌሽንሺፕ የሚወጣው ወይም ደግሞ የሚለያየው ብሬክፕ የሚያደርገው በምን በምን ሪዝን ነው ብለሽ ታስቢ ብዙ ነው እንደምንሰማቸው እንግዲህ ብዙ ችግሮች አሉ በዋነኝነት ግን ትረስት ሹ ነው ወይም ደግሞ አለመታመን መከዳት ተደርጎ ብሻ አደለማ የመጀመሪያ ሰው ያ ነው የመጀመሪያው የብዙ የሚያመሳስለው ብዙ ሰው መለያየት ያ ነው ከዛ በኋላ ደግሞ ሃይማኖት አለ ከዛ ሲያልፍ ደግሞ የቤተሰብ አለ ከዛ ፋይናንሽል አለ ከዛ ዲስታንስ አለ ይለያያል የሁሉም ሰው ግን በአብዛኛው ካልክ ማቀው መከዳት ወይም ደግሞ እምነት ማጣት ቃል መስበር ነው ማድረግ መደረግ ወይምናም ውስጥ ማስገባት እንችላለን ኢሞሽናል ሊሆን ይችላል ፊዚካል ሰዎች ብሬክፕለእኔ እንደ አንድ ነገር አለ ቺቲንግ እንዴት ነው ስትል ኢሞሽናል ፊዚካል ልዩነት አለ ቲንግ ልዩነት እስኪ ነው ነው ከሆነ እንደ ቺቲንግ አይቆጠርም ሳይሆን ኢሞሽናል ቺቲንግ ራሱን የቻለ ቺቲንግ ነው ፊዚካል ደግሞ በቃው መደምደሚው ማሳረጊያው ማለት ነው መስረቅ መስረቅ ነው በሚለው ነው ያው ተባባሪም ስትሆን ያንደ ሁለቱም እኩል ነው ስለ ብሬክፕ ካስብ ሁሉም ሰው የሚያልፍበት የሆነ ፌዝ ነው ብዬ ነው ማስበው በተለይ የፍቅር ግንኙነት የተጀመረው ርሊ ከሆነ አብዛኛው ሰው ሃይስኩል ላይ ወይም ኮሌጅ ላይ ወይም ርሊ እድሜው ላይ የፍቅር ግንኙነት ይገባል ምናልባት ፍቅር መስሎት ሊሆን ይችላል የምር ወዱ አፍቅሮ ሊሆን ይችላል ግን ደግሞ ሌሎች ሁኔታዎች ያንን ፍቅር እንዳይሄድ ያደረጉታል ለምሳሌ ሰው ሃይስኩል ላይ ሆኖ የያዘውን ፍቅረኛ ከዛ በኋላ ያገባል ማለት አይደለም በብዛት ሬርሊ የሚያገቡ ሰዎች አሉ ከሃይስኩል ጀምሮ ከኮሌጅ ከዩኒቨርሲቲ ጀምሮ አብረው ሆኖ የተጋቡ ሰዎች አሉ ግን አብዛኛው ሰው የሚያገባው ለማግባት የተወሰነ ዓመት ሲቀሩ ያወቀውን ሰው ነው አይደለም ነውአለ ስለዚህ ዘጠነኛ ክፍል ወይ ስምንተኛ ክፍል እያለሽ አብረሽ የነበርሽውን ወንድ ከዛ በኋላ ገባለሁን ብለሽ የምታስቡ እንደዛ ላይ ሆን ይችላሉ ይሄ ፍላጎትሽን እየተለወጠ ስለሚሄድ ያንቺን ባህሪም ምናምን እየተለወጠ ምናምን ስለሚሄድ ይሄ አይዲያል ፐርሰን አንቺ ህይወት ውስጥ እንዲመጣ የምትፈልገው ያነት ሰው እየተለወጠ እየተለወጠ ይሄዳል ከጊዜ በኋላ ማለት ነው ያላደረገ ሰው ይኖራል ብዬ አላስብ ወይም ደግሞ የመጀመሪያ ያፈቀረውን ሰው ያገባ ሰው በጣም እድለኛ ሰው ብዙ ጊዜ ማያጋጥም ነገር ቢሆንም ግን የመጀመሪያ ጊዜ ያፈቀረውን ሰው መጀመሪያ የወደደውን ሰው ያገባ ሰው የተባረከ ሰው አንዳንድ ሰዎች ግን ምን ይላሉ ክስ ነበረኝ አንድ ሁለተኛም ክስ ነበረኝ ረ ሴክል ምናምን ላይፍም ነበረኝ ምናምን ግን ያፈቀርኩት ባሌን ነው ምናምን ይላል እና ፍቅር እንደያዘኝ ያወቅኩት እዚህ ጋር ነው የሚሉ ሰዎች አሉ የፍቅር ግንኙነቱ ገብተው አንድ ሁለት ሶስት ጊዜ ብሬክፕ አድርገው ወጥተው ምናምን ምናምን ከዛ የሆነ ሰው ጋር ሲገናኙ እስከ ዛሬ የነበረው ፍቅር አይደለም አሁን ይህን ሰው የወደድኩበትን ፍቅር የሚያክል ፍቅር ስላልነበረኝ ከዚህ በፊት ለመጀመሪያ ጊዜ ያፈቀርኩት ነው የሚሉ ሰዎችም አሉ እና እንደየአገላለጹ ነው ሰው ልጅ ፈልጌ ግን ብሬክፕ በብዙ ምክንያቶች ሀፍር ሊያደግ ይችላል ይችላል ከብሬክፕ ሙቮን ለማድረግ መጀመሪያ ሰው ማወቅ ያለበት ነገር ያ ግንኙነት እንዲፈርስ ምክንያቱ በቂ ነው ወይ ያንንስ ምክንያት ተቀብያለው ወይ ነው ሰው በተለያየ ምክንያት ይለያያል ብይሻል የተለያየሽበት ምክንያት አንቺን ማሳመን ካልቻለ ሂሊንግ ፕሮሰሱን ረጅም ያደረገዋል የእኔ ነበረ እንዲባረግ ስታክል ነበረ ቢሆን ነበረ ግን ትክክል ከሆንሽስ ትዝ ባልሽ ቁጥር ለራሱ ሽምት አንድ ነገር አለ ይሄ ግንኙነት የምርም መቀጠል አልነበረበትም ውሳኔ ትክክል ነው ውሳኔ ደግሞ አከብራለው ስለዚህ ህይወቴን ይቀጥላለት ያለች ማለት ነው ሞቮን ለማድረግ ብሬክፕ ካደረገ በኋላ ህይወቱን ለመቀጠል በመጀመሪያ ውሳኔው ትክክል እንደሆነ ማወቅና መቀበል ማመን አለበት ከዛ በኋላ ነው መንገዱም ጨርቅ እየሆነ የሚሄደው ማለት ነው እንደዛ ካልሆነ አስቸጋሪ ነው የሚሆነው ሁለተኛው ነገር ለብሬካፑ መፈጠር ምክንያት አንቺ እንደሆንሽ የሚሰማሽ ከሆነ እንደገና ሂሊንግ ፕሮሰሱን አስቸጋሪ ያደርጓል አንዳንድ ሰዎች በቃ ጋዝ ላይ ተደርገው ማኒፕሌት ተደርገው ምናምን በ አብሯቸው ያለው ሰው ምናልባት ናርሲሲስቲክ ፐርሶናሊቲ ያለው ሊሆን ይችላልና ጠፋተኛ እነሱ ብቻ እንደሆኑ እንዲሰማቸው አድርጓቸው ይወጣል ከላይፋቸው ውስጥ እሱ ያጠፋል ምናምን ግን በጸብ መጨረሻ ላይ ይቅርታ እየጠየቅሽ የምታገኙ ራስሽን ነው ትጣላላችሁ ችግር ይፈጠራል ምናምን ሊገርታ የምታቂ አንቺ ነሽ ዞሮ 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 አንቺ ባለሰት ሆነ ስራ ስን ን ፍ ስታደረጉ ጥፋተኛ የነበርሽው አንቺ እንደሆንሽ ብቻ የሚሰማሽ ከሆነ ፀጸቱ ከባድ ስለሆነ ሞቭን ማድረግ በጣም አስቸጋሪ ይሆናል ሰው ሲያጠፋ ሙቮን ማድረግ ቀላል ነው ሳይሆን ግን የተሻለ ነው ጥፋተኛ ነኝ እንዲህ ማድረግ አልነበረብኝም እንዲ ባላረግ ኖሮ አላጣውም እንዲ ባላረግ ኖሮ ግንኙነት አይበላሽም ምናምን የልሽ የምታስቢ ከሆነ ራስሽን ማረጋጋትና ሙን ማድረግ አስቸጋሪ እየሆነ ይመጣል ማለት ነው ሁለት ነገር ነው የሚሆነው ያንን ሰው ይቅርታ ማለት ከዛ ደግሞ ራስንም ይቅርታ ማለት ይጠበቅብል አልበልዛ መቀጠል አትችልም ያን ሰው ይቅርታ ካልከው በኋላ ራሱ ሪግሬቱ አንተጋለ ወይም ደግሞ ጸጸት አለ ከዛ በኋላ ለራስ ደግሞ ይቅርታ ለመውሰድ ደግሞ ጊዜ ያስፈልግል ጥፋተኛ ስለነበር ከሀላፊነት መውሰድ ራሱ ያስፈልግል ስለዚህ በተለይ አንተ ጎጂ ሰጥቶ ነው ደግሞ አንተ ከሆን ብሬክፑን የብሬክፑ ምክንያት አንተ የመለያየቱ ምክንያት በመጀመሪያ የአንሰ ይቅርታ መጠየቅ ራሰን ይቅርታ መጠየቅ ከዛ በኋላ የአንሰ ይቅርታ መጠየቃለ አሁን ሰዎች ብሬክፕ ካደረጉ በኋላ ሞቮን ለማድረግ እና አዲስ ህይወት ለመጀመር ምን ያህል ጊዜ ያስፈልጋቸዋል ብለች ታስቢያለች በጊዜ ይወሰናሉ ብዬ አለ ችግር የለ ኖ እንደዛ ነ ጊዜ ይሄ አሁን ሰፊ ጊዜ ለማለት የዛ ሰው ጥንካሬ ወይም ደግሞ የዛ ሰው አመለካከት ላይፍ ስታይል ይወስነዋል ቶሎ ነገሮችን ረስተው ምናምን በአንዴ መግባት ልክ ነው ብዬ አላም ምክንያቱም እንደነገርኩ ነው እኔ በሰአቱ መቀበል ስላቃተኝ መለያየቴን ራሱ መቀበል ስላቃተኛን ሰው ማጣቴ ጊዜ ውስጃል እሱን ለማመን ከዛ በኋላ ደግሞ ያ ሰው እንደ ጎዳይን ደግሞ ለማመን እና ደግሞ ለመቀበል ደግሞ ሌላ ቢያንስ እንደው በትንሹ ለእኔ ሶስት ወር ድረስ ማሰብ ማሰላሰል አለባቸው በተለይ ሴቶች ጋር በደንብ ማሰብ አለበት ጊዜ መውሰድ አለብን ለምን ጊዜ የማያሰጡን ብዙ ነገሮች አሉ ግልጽ ነው በዙሪያችን ሴት ነን በዙሪያችን ሁሌም ፈላ ያለን ሁሌም ጠያቂ ያለን ሁሌም ክ የሚያደርገን ሰው አለ ፕሬት የእኔ ብትሆኝ እያለ የሚዞር ሰው አለ የሚደልልም የእውነትም የሚመጣ ሰው አለና ከዛኛው ወተህ ወደዚኛው ስትሄድ አንደኛ ህመምህን ይዘህበት ነው የምትሄደው ያንንም ሰው መበከል ነው ሁለተኛ ነገር ደግሞ አንተ ራስ አልተረጋጋም እኔን ትክክለኛው ንግሬስ ሰው ሊያገኛት አይችልም ለምን እኔ ጋም ችግር አለ እኔንም እንዲያገኘኝ ያም ሰው ጋር ሰላም እንድሰጥ ከዛ ሊኖረን እራሱ የሚችለውን ጥሩ የሆነ ግንኙነት እንዳላበላሻው ጊዜ መውሰዱ ለሁለታችንም ጥሩ እና ወንዶችም ጊዜ መስጠት አለባቸው ወንዶች ጋር ሲሆን ትንሽ እድል ስላላቸው ማለት ነው ወንዶች ብዙ ጊዜ ይፈጭባቸዋል ለምን እነሱ ሰጪ ስለሆኑ ሲፈልጉ ሲያወሩ ምን ሲሉ በደንብ ጊዜ ይወስዳሉ ግን ደግሞ አንተ በደንብ ትረዳዋለ ብዙ አክሰስም ስለሌላቸው ሊሆን ይችላል አሁን እንደናንተ ብዙ አሁን ለምሳሌ አንድ ወንድ ብሬክፕ ካረገ በኋላ ሌላ ሴት መልሶ ለማውራት እና መልሶ ለማግኘት መልሶ ውራት ለመጋበዝ መልሶ ፍቅረኛ ለማድረግ ስድስት ወር ሊፈጅበት ይችላል ለእናንተ ምንም ምናልባት የአንድ ቴክስት እና የአንድ ስልክ ጉዳይ ሊሆን ይችላል በጣም ይሄ ሊስት ላይ የምታስቀምጡት ነገር አለ ቻንስ እየሰጣችሁ ላይሆን ይችላል ግን እንደሚወዷችሁ እንደሚፈልጓችሁ የምታውቋቸው ግን ያላባረራቸኋቸው ሰዎች አሉ ወይም ይኖራሉ በብዛት ስለዚህ ልክ ብሬክፕ ስታረጊ በቃ ናቲ ከጠገበ ለምን ለምንክ ያለውልም አይነት ነገር ይሆናል ማለት ነው ከዚያ እሺ ትያለሽ የሆነ ኮንስታንትሊ ኮንታክት ለማድረግ መኩሩ ሰዎች አሉ ፍቅረኛ እንዳለሽ እያወቀ ግን አቋርጥም በቃ የለም ስቲ የሆነ ጊዜ ቴክስት ያደረጋል የሆነ ጊዜ ደውላል ስልክ እየቀየረ ይደውላል ቴክስት ያደረጋል ምናምን ነገር ብዙ ምላሽ ባትሰጡ ግን ታስቀምጡታላችሁ ብቻ ደስ ሲላችሁ ስለሚላችሁ አቴንሽኑ ምናምን ምናምን ቺት ለማድረግ አስባችሁ ሰውታስቀምጡላላሳምረው ይኖራሉ እነሱ ይኖራሉ እንስማማ እንዳይኖሩ ማድረግ ስለምትችሉ ብዬ ነው የምታስቀምጧቸው ወንዶች ወይም ደግሞ በዙሪያችሁ እድል ሊሰጣቸው የሚችል ወንዶች ይኖራሉ ታስቀምጣላችሁ ማለት ነው ማለት ይመስል ማስወገድ ይቻላል አንድ ወንድ ለአንቺ ፍላጎት እንዳለው ካወቅሽ እና አንቺ ፍቅረኛ ካለሽ ወይም ትዳር ካለሽ መልስ መመለስ ሲደወልልሽ ማንሳት ምናምን ትክክል አደለምመቼም መቶ አይደፍርሽም ማለ ተራውን እየጠበቀ እንደሆነ እስካወቅሽ ድረስ ሌላ ወንድ ማውራት ቴክስት መመለስ መሳሳቅ ምናምን እንደ ኢሞሽናል ቲንግ ነው ስለዚህ ብሎክ ማድረግ ይቻላል ማጥፋት ይቻላል ግን አብዛኛው ጊዜ የሚስተዋለው እንደዛ አደለም ነው እንደሚፈልግሽ ታቂያለሽ እንደሚወዱሽ ምናምን ታቂያለሽ በቃ እኔ መልስ እስካልሰጠው ድረስ ይቀመጠው አይነት ነገር ነው ከዛ ልክ ብሬክፕ ስታደረጊ በቃ ይህ ልጅ ግን የሆነ ታታሪ ነው ሁለት ዓመት ትክስት ያደረገልሽ ልጅ ጋር ማለት አንድ ቀን እድል ብሰጠው ጥሩ ፍቅረኛ ሚሆን ይመስለኛል ብለሽ ወደ መስጠት ሄጃለሽ ምን ያህል ጊዜ መውሰድ አለበት ስለሚለው ነገር ሲወራ እኔ መጀመሪያ ማታር ያደርጋል ብዬ የማስበው የጉዳቱ ልክ ነው የጉዳቱ መጠንና ጥልቀት ነው መጀመሪያ የተፈጸመብሽ በደል ጉዳቱ ብሬክፑ ያለቀበት ሁኔታ ተነጋግሮ ተስማምቶ የተለያየ ሰው ያን ያህል ይቸገራል ብዬ አላስብም ድንገት ባላሰብሽበት ጠዋት ላይ እኔ እናንቺ አብቀቶልናል ሚል ነገር ማተ የፍቅር ነገር አውርተሽ ጠዋት ሰምተሽ ግን ኬስ ከሆነ ከባድ ነው አንደኛ የተለያየሽበት ሁኔታ ወስነዋል ከባድ ከሆነ ል የማረጋ ጊዜውን ያረዝመዋል ማለቴ ነው ሁለተኛው ብሬክፕ ከማድረግሽ በፊት የነበርሽበት የፍቅር ጥልቀት ነው አንዳንድ ሰዎች ብሬክፕ አድርገው በቃ ክሬ ለቀቁላ አይመስሉ ሆነበቃና በቃ ኖርማል ነው በቃ አብረን ነበርን ተለያየን ምንም ያናል እንደውም ቤሊያዩ የሚጎዱ የሚመስላቸው ሰዎች ከዛ ከተለያዩ በኋላ ምንም ፊል ሲያደረጉ ምናምን እንዲ አልወዶም ነበር እንዲ አይነት ጥያቄ ይጀምራሉ ማለት ነው ስለዚህ ያለሽበት ብሬክፕ ከማድረግሽ በፊት ሪሌሽንሽፑ ላይ ያለሽ የፍቅር ጥልቀት ከዛ ከሪሌሽንሽፑ ለመውጣት የሚወስድብሽን ጊዜ ያረዝመዋል ወይም ደግሞ ያሳጥረዋል በጣም ጥልቅ ያልሆነ ግንኙነት ውስጥ ከሆነ ያለሽው እስከዚህም እስከዛም ከሆነ ስትለያየ ያና አልከባድ አደለም ከዚህ ሰው ጋር እስከ መጨረሻው ነብር የሚሄደው እስከ ሞት ነብር የሚሄደው ብለሽ ሰተሽ ህይወትሽን ሰተሽ ያለሽበት ግንኙነት የሆነ ሰዓት ላይ በቃ አልፈልግሽም ስትባይ ወይ ደግሞ ስትከጂ ወይም ደግሞ እንለያይ ስትባይ ግራ ነው የሚገባሽ ስለዚህ ያለበት የፍቅር ጥልቀት በጣም ማታሪ ያደርጋል ያለሽ አታችመንት በጣም ማታሪ ያደርጋል ሌላውን ታዩና ኖርማል ጓደኝነት እንኳን ምናም ቢሆን ከሰዎች ጋር በጣም ስትላመጂ ከዛ መለያየት ከባድ ነው ልምድ ስላለ አብራችሁ ስትሆኑ የምታወሩት ነገር አለ የምትሰሯቸው ስራዎች አሉ የምትሄዱበት ቦታ አለ እያንዳንዱ መላመድ ስላለ ከዛ ሄደሽ ደግሞ አዲስ ጓደኛ መያዝ አስቸጋሪ ሆነው አንዳንድ ሰዎች ለዛ ነው ከተማ ሲቀይሩ ሀገር ሲቀይሩ ሰፈር ሲቀይሩ ባዳ የሚሆን የለመዱት ነገር ትተው አዲስ ነገር መልመድ ያስቸግራቸዋል ፍቅር ደግሞ ሲሆን ሪሌሽንሽፕ ደግሞ ሲሆን አስቢው እዚህ ጋር የተላመድ መላመድ አለ እዚህ ጋር ያለ ሂደት አለ ከዛ ወተሽ ደግሞ እንደገና ሌላ ሰው ማውራት እንደገና ሌላ ሰው መልመድ ምና የሚባል ነገር አለ ስለዚህ በእነዚህ ምክንያቶች ጊዜው ሊረዝም ይችላል የእኔ ፖይንት ጊዜው ይርዘም ይጠር ምናምን ሳይሆን ሙሉ ለሙሉ ሂል እስከሚያደረጉ ድረስ ይጠብቀል እንዴት ይሆናል አንዳንዴ ሰዎች ብሬክፕ ያደረጉና ይመጣሉ። እና አንድ ዓመትም ይሁን ስድስት ወርም ይሁን ቆይተዋል እና በተነሳ ቁጥር ስለ ማንሳት ይጀምራሉ እሷ ኮ እንደዚህ ነበር እሷ ራሱ ብታይ በቃ በተለይ ምናምን እያለ እና እሷ ትናፍቅሻለች አንዳንዴ ማለት ነው ካላወራ ምናምን እንደዛ ይሆናል እና ይሆናል ስለ በጣም የሚያወሩ ሰዎች አሉ በቃ ያልወጣላቸው መጥፎ ነገር ላይሆን ይችላል የሚያወሩት ግን እንዳልወጣ ነው የሚወሰደው ያ እኔ በሁለት ሳይድ ነው ማየው በተለይ ሶሻል ሚዲያ ላይም ሊሆን ይችላል እየመጡ ስለ ኤክሶቻቸው ኔጌቲቭ ነገር ፖስት የሚያደርጉ የሚያወሩ የሚሳደጉ ምናምን ሰዎች ያ ሰው አይምሮች ውስጥ አለ ሰው ከአይምሮች ውስጥ የማይወጣው በተለይ በኔጌቲቭ ከሆነ ይቆጣጠርሻል አሁን ስለ አንድ ሰው አንቺ በመጥፎ ምታዩ አንድ ሰው ወይም ስለ ሰው መጥፎ አመለካከት ካለሽ ያንን ሰው ባየሹ ቁጥር ውስጥሽ ያለ ነገር አለ ጥሩ ከሆነ ጥሩ ነው ጥሩ ነገር ጥሩ ነው ከጥሩ ነገር የበለጠ ግን መጥፎ ነገር አይምሯችን የሚቆጣጠር አቅም ስላለው ስለዚህ የምትጠዩ ከሆነ ለምሳሌ በመለያየታችሁ ምክንያት ለዛ ሰው ያለሽ አመለካከት በጣም የተቀየረና የተበላሸ ከሆነ ያንን ማጽዳት አለብሽ መጀመሪያ ያን ሰው ከመርሳትች በፊት ውስጥሽ ያለው ነገር መጽዳት አለብሽ አለበለዚያ ክፉ ነገር በተነሳ ቁጥር ያሰው ነው አንቺ ወት ላይ እንደዚህ ነበር ከዛ በቃ እየተደረበ ይሄዳል ምንድነው የሚሆነው በተለይ ሴቶች ጋር አንቺ ኤክስሽን ትጠየዋለሽ ማለት የአንቺ ጓደኛ አጠፍ ነው የሚጠሉት ስለዚህ በቃ ሲቦጨቅ ነው የሚኖረው ያሰው ሰው ፍቅረኛም ሲነሳ የአንዷም ጉዳይ ሲነሳ የአንቺ ኤክስ በቃ እየታኘከ ነው የሚለው ማለት ነው ስለዚህ ፖዘቲቭ የሆነ ነገር ይዘሽ የምትለያይ ከሆነ ግን በቃ ብዙ ጊዜ መለያየቱ ነገር የለም በሚለው ነው ማለት ይመስልሽ አሁን ፖዚቲቭ ነገር ስልሽ ሰው ተግባብቶ ከተነጋገረ መረዳዳት ይችላል ብዬ ነው ማሰብ አሁን መቀጠል የማይችል ግንኙነት ለምሳሌ ሰው ፍቅር ይጨርሳል እኔ ፍቅር አያልቅ የሚሉ ሰዎች አሉ እኔ ፍቅር ያልቃል ብዬ ነው ማሰብ ከተንከባከብሽ ይኖራል ካልተንከባከብሽ ያልቃል ልገልበጥልሽ ሲለው የነበረ ሰውዬ ዬ ሊልሽ ይችላል ስለዚህ ነጋ የዚ አይነት ስሜት ከመጣ ፍቅር ከቀዘቀዘ የመለየት ሀሳብ ካለው ሰው ሀሳቡን በግልጽ መናገር አለብን ከሱ ሀሳቡን በግልጽ ባለመናገሩ ሌላ ሰው ጋር ሄዶ የሚያደርገው ቺቲንግ ወይም የሆነ የሆነ ነገር የበለጠ ጉዳት ያመጣል ስለዚህ ተነጋግሮ ለማስተካከል የሚቻል ነገር ከሆነ ማስተካከል እንደም እሱ ነገር በጣም ይጨምራል እሱን ነው መልሱ ማስተካከል ከቻልን እናስተካክለው ካልቻልን መለየት ማማራጭ በቃ የተማረ ሰው እንደዚህ ነው ማውራት ያለው በዚህ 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 ነገር ደስተኛ አይደለሁ በዚህ በዚህ ነገር ግንኙነቱ እንዲ እንዲቀጥል አልፈልግም ሰው የምታስተካክል ከሆነ አስተካክል የምታስተካኪ ከሆነ አስተካኪ ካለዛ ግን መለያየት የተሻላል ስለዚህ ተነጋግረች የምታስታኪው ነገር ከሆነ ታስታኪ ያለች አይ ይሄን መቀየር አልችልም ካለ አልችልም ካለች በሰላም ትለያያል ፀብ የለም ጥላቻ የለም ምናምን የለም ግን መጎዳት የለም ማለት ደግሞ አለ እየወደድሹ አንድን ሰው ማጣት ደግሞ ይበልጥ የሚጎዳ ነገር ስለሆነ ማለት ነው ግን ፖዘቲቭ ነገር ስላለሽ አይምሮሽ ያናህል የተበረዘ አይሆንም በመጥፎ ነገር ስትለያይ ለዚህኛው ሳይሆን ለሚቀጥለው ሪሌሽንሽፕም ጉዳት አለው እዚህ ጋር የተደረግሽው ነገር እዛ የምትደረግ ይመስልሻል እዚህ ጋር ዲስሪስፔክት የተደረግሹ ነገር እዛ ጋር የምትደረግ ይመስልሻል እዚ ነገር ሚስትሪት የተደረግሹ ነገር ይመስልሻል እዚ ጋር ቺት የተደረገብሽ ነገር እዛም ጋር ይመስልሻል ስለዚህ ያለሽ ግንኙነት የምትወጭበት ሁኔታ ፖዘቲቭ ከሆነ ለሚቀጥለው ግንኙነትሽ አሪፍ ነው ኤክሶቻቸውን ሰርጋቸው ላይ የሚጋብዙ ሰዎች አሉ ይዘ ከምን ሳይድ ፈረንጆች ጋር ምናምን ውጭ ምናምን የተለመደ ነገር ነው ሰምው እንደውም አንድ በጣም ቫይራል የወጣ ቪዲዮ ነበረ ቲክቶክ ላይ ያየውት ና ስታገባ መቷል ልጇን ስትወልድ መቷል እና ከባሏዋ ጋር ተዋውቋል እንደ ጓደኛ ናቸው ይመጣል ቼክ አገባሱ አይነት ነገር እና የዚህን ያክል መቀራረብ ጥሩ ነው መሰፋፈት ጥሩ ነው ይ ባላስብም ግን ናይስ ሆነ መለያየት ጥሩ ነው እኮ ማለት እንዴት ነው ከክስ ጋር ሰላም ብትሆን ግን እሱ ማለትን ማለት መሰለች ኖት ነሰሰ ፍንድሊ መሆን አለብች ማለት አይደለም ለምሳሌ እኔ አሁን ከኤክስ ጋር ፍንድ መሆን ጥሩ ነው መደዋል ቼክ መደረግ ጥሩ ነው መጠያቅ ጥሩ ነው ምናም ሁሉም ሰው ስ አለው እያለ ምሰራሁን ሃ ነው አይዲያ ስ የምን አይነት ሁኔታ ውስጥ እንዳለች አላቅ አግብታ ወልዳም ሊሆን ይችላል ምን ማለት መሰለሽ ሁን እሱ አሁን ሌላ ግንኙነት ቢኖራት ከዛ እኔ ግን እንደ ጓደኛ ምደውልላት ሰው ቴክስት ማድረግላት ሰው ማገኛት ሰው ሻይቡና ምል ሰው ምናምን ከሆንኩኝ እንዴት ነው ሊሆን የሚችለው የሆነ ጊዜ ፍቅር ካለሽ ማይ የሆነ ጊዜ ፍቅር ከነበረሽ ከዛ በኋላ መልሶ እንደ ጓደኛ መሆን ከተቻለ ወይ ፍቅር አልነበረሽም ወይ የነበረሽ ፍቅር አልወጣልሽም ከሁለት አንዱ እንጂ የሆነ ሰዓት ላይ ፍቅሬ አለም የሰትው የነበረውን ሰው ጀለሴ ማለት አይቻለ ስለዚህ ሰው ከክሱ ጋር ያለው ግንኙነት አስፈልግም ነው ማስበው ሳይሆን ናይስ ከሆነ አሁን እንዳልከው ተነጋግራ የዘጋው ነገር ከሆነ እስቲ ሊያኛውን ሰው ይረብሸዋል ነው እኔ አሁን ሚስቴ ብቻን ከሆንክ ነው ባይደለም እሷ ይመጣን እና አልፈልግም ነው እሷ እንትን ነው ብቻን ከሆን እሷን ብቻን ከሆነ ቼክ መደራረጉ ነው ማለት ይሄ ስፔሻል ዴይ ላይ ነው ከሆነ ማለት ነው እንደዛ ከሆነ መለሳችሁ መገናኘታችሁ አይቀርም። ኦኬ እንደዛ ሪባውንድ ያረጋል ብዙ ሰው ማለት ይሄ ብሬክ አፕ ያደርጉና ተነጋግረው ይለያዩና ከዛ ቼክ ሲያረጋት ቼክ ስታደርገው ቼክ ሲያደርጋት ምናምን ከዛ ሌላ ሰው ዴት እያደረገች እንደሆነ ሲያቅ ይደብረዋል እሱ ሌላ ሴት እያገኘ እንደሆነ ሲታቅ ይደብራታል ምናምን ምናምን ከዛ ተመልሶ አብረ ይሆናሉ እና የፍቅር ታሪካቸውን ስጠይቂያቸው አንዳንድ ሰዎች በመሀል ሁለት ዓመት ተለያይተን ነበር ይላሉ ስድስት ወር አንድ ዓመት ተለያይተን ነበር ይላሉ መልሶ አብረ ይሆናሉ መልሶ አብረ የሆኑበት ምክንያት ኮንታክቱ ስለነበረ ነው በዛ ኮንታክት መሀል ግን ግዴታ የለም ነው አሁን የእኔ ሀሳብ አንዱ ነገር ምንድነው ሁለት ዓመት ተለያይተን ከዛ በኋላ አብረን ሆነን ሲሉ በዛ ሁለት ዓመት ውስጥ እሷም የሆነ ንክኪኑ ሊኖራት ይችላል እሱም የሆነ ንክኪ ሊኖረው ይችላል እሱ ደግሞ ጤናማ ያደርገውም ግንኙነትን ብዬ ነው ቀጣይ ለመቀጠል ከባድ ነው አንድ ዓመት አብረ አሳልፈው በመሀል አንድ ዓመት ተለያይተው መልሶ አብረ ሲሆኑ በዛ አንድ ዓመት ውስጥ እነሱ ላይ ፍስ ገብተ የወጡ ሰዎች ይኖራል ወደፊት ጥሩ ነገር ይፈጥራል ብዬ አላስበ ስለዚህ ከተለያየሽ በሰላም ከተለያየሽ በቃ ግን ያው ብዙ ሰዎች ሲለያዩ ናይሶ ነው መለያየቱ ለሁለቱም እና ተመልካቾቻችን ስትለያዩ ናይ ሰሆናችሁ ተለያ ጸልዩላቸው ነገር ሰዎች ስለ በሚያወሩት ነገር ውስጥ የእነሱን ፐርሶናሊቲ ተያለ ይሰራ ሶስት አመት በፍቅር አብረ ያሳለፈችውን ሰው ስለሱ ከተለያዩ በኋላ የምታወራው ወሬ ሴጣን እንኳን አብሮት የሚኖር ሰው ምናምን አይመስልም እሷ ግን ኖረ አብረው የቆየች ሰው ነው ስለዚህ አንዳንዴ ፖዘቲቭ ነገር ለሰዎችም ጋር ስታወሪ ምናምን ለራስሽ የምንዲሰማሽ ማድረግ ያለብሽ ፖዚቲቭ ነገር ነው አልተግባባንም አልተስማማንም በዚህ በዚህ ነገር ተለያይተናል አለቀ ግን ኔጌቲቭ ነገር ብቻ ውስጥሽ የምታስቀምጭ ከሆነ ያ ነገር አይ የሚመጣው ያው ካሳለፍከው ነገር በላይ ትንሿ ነገር ትን ትንሽ አይደለም በእርግጥ ምናልባት ከባድ ጥፋት ስለሆነ ከባድም ጥፋት ስለሆነ ነው የሚለያዩት ግን አንዳንዴ ሰውነንና ብናስተውል ብዬ የምመክረው ነገር ምንድነው ያለፈውን ነገር ማስታወስ ማለት የኖርከው ቀናቶች ጠናቶች የተደራረከው ብዙ ነገር ነው ያ ይበልጣል የተጣላበት ነገር የዛ ሰው ድክመቱ ነው ተለያየ ግን ወደኋላ ስታስበው ብዙ ጥሩ ነገር ስላለው አንዳንዴ ኮምፕሮማይዝ አድርገን አብረነውም ደግሞ የነበረው ሰው ነው ማለት ስለኔ ክስ ለምሳሌ የሆነ ሰው ስናገር መጥፎም ባወራም አውሬም እንደሆነ በወራ በዛ ውስጥ እኔ መመዘናለሁ እኔ ይታያለሁ ክፍተቶች ይታያሉ ይመስለናል የማይታይ ነገም ደግሞ ባይደ ለዛኛው ሰው የሆነ ነገር እያደረግን ነው እንደዚህ ሲያደርገኝ እንደዚህ ሆኑ እድል እየሰጠ ነው ሊጠቀምብን እንኳን የሚመጣው ሰው ራሱ ጥሩ ካልሆነ በደንብ በምን መንገድኛ እንደሚያገኘን የሆነ ፓተርን ነው የምንሰጠው እና ለኤክሶቻችን ያለን አመለካከት በጣም ማተረረከ አሁን ከመለያ ርሶች ሀሳቦች ወይም ደግሞ ምክንያቶች ውስጥ ብለን ካነሳ ናቸው አንዱ የሃይማኖት አለመ መሳሰል ወይም ብለሽ ሰዎች መጀመሪያ ሃይማኖታቸውን ቼክ ሲያደርጉ ወይ ደግሞ የትም አይደርስም ግንኙነቱ ብለው አስበው ምናምን አብረው የሆኑና በሃይማኖት ምክንያት ብሬክፕ ያደረጋሉ በጣም ብዙ እንደዚህ አይነት ኬዝ አቃለው በጣም ብዙ ጥያቄ ይደርሰኛል እና እዚህ ነገር ላይ ያለሽ ሀሳብ ችግሩ ያለው ጋ ነው አጀማመሩ ላይ ምስል መጀመሪያው ላይ ነው ለምንድን ነው ውዴት የምናደርገው በነሱ ነው ማለት ከሆነ ሰው ጋር ስናወራ ምንድን ነው ያሳብ ነው እዛ ዘገ ኤነርጂያችንን ጊዜያችንን ለማን ነው እየሰጠን ያለ ነው እስከምን ድረስ ነው የምንሄደው ለስራ ፓርትነርሽፕ እንኳን እኮ የሰውን ባህር እናጠናለና ነው እንዴት ነው ሪሌሽንሽፕ ሲሆን እኮ ብዙ ነገራችንን ነው እዛ ሰው ላይ ኢንቨስት የምናደርገው ስንጀምር ነው ስህተቱ ብዬ ነው ማምነው ስንቀጥል ሳይሆን ስንጀምር አንዴ መሰረቱ ላይ ከተበላሽ እንዴት አይነት ህንፃ ሊሆን እንደሚችል እናቃለን አይደል በቃ ይታወቃል ወዴት እስከ ድረስ እንደሄድ እንደምንችል ይታወቃል ኦር ደግሞ ሁለታችንም ማርተን ጊዜያዊ ነገር እንደሆነ ተነጋግረ ነው የሆነ ያህል ሁለታችንም ተነጋግረን ያ ምን ማለት ነው ጊዜያዊ ማለት እንደ የኮንትራክት ሳይሆን ማለት ነው ሃይማኖት ነው ጊዜ ይፈተዋል ብለው ይገቡበታል አይደል ጊዜ የሚፈታው እስከ መቼ ድረስ ነው አሁን እኔ የገጠመኝ ታሪክ አለ ለምሳሌ እኔ ፐርሰናል የኔ ሳይሆን የሰው ታሪክ ነው የገጠመ የገጠመኝ ነው በዚህ እንደዚህ ጊዜ ውስጥ እንደዚህ ካልሆን ይህን ሃይማኖት ካልቀየርክ አብሬ መቀጠል አልችል ከዚህ ወር በላይ ብሎ ይነግራሉ ያ ሰው በዛ ጊዜ ውስጥ ያስባል እኔ ደግሞ መቀየር የለበትም ምነው ማለው የለበትም እውነት ገማ ስንመጣ ለሆነ ሰው ተብሎ የሚቀየር የእምነት አቋምም የሀሳብ አቋምም የለም ማስበው በጣም ሃይማኖተኝነትን ምናምን ብዙ ማቀነቅን ሰው አደለው ግን መንፈሳዊ ህይወት የሚባል ነገር አለ በየትኛውም ሃይማኖት ሙስሊምም ሆ ክርስቲያንም ሆ ፍቅር ሲዝምም ሆ የሆነ ብቻ ብቻ የሆነ መንፈሳዊነት አለ እና ይሄ በቤተ ክርስቲያን ደግሞ ከሆነ በመዝጊድ ከሆነ በሆነ ሃይማኖት ተቋም ስር ካለች ደግሞ የዛ የሃይማኖቱ መመሪያ ደግሞ ነገሮች አሉ ህይወትሽ የሚመራበት ክርስቲያን ከሆነ ህይወትሽ የሚመራበት ቅዱስ ነው በእግዚአብሔር ቃል ነው ስለዚህ አንድን ሰው በዛ እንዲያምን ለማድረግ በእኔ ፍቅር መውደቁ በቂ አይደለም ገብትሸላል አንድ ሙስሊም የሆነችን ሴት በእኔ ፍቅር ስለወደቀች ነይና ክርስቲያን ሁኚ የመጽሐፍ ቅዱስን ተቀበ እግዚአብሔርን ተቀበ የመኚ ማለት አልችልም ስለዚህ ሰው በመጀመሪያ በሃይማኖቱ ላይ ያለው ስትሬንግዝ የመንፈሳዊ ህይወት ስትሬንግዙ ነው ይሄን ነገር ደፍሮ እንዲገባበት የሚያደርገው ምን ማለት ምሰልሻል የትኛውም ሃይማኖት ውስጥ ይሁን ሰው ያለው ስለ ሃይማኖቱ እና ስለ መንፈሳዊ ህይወቱ ያለው መረዳት ጥሩ ከሆነ በዚህ ሀሳብ የሚደራደር አይመስል ሃይማኖቱ ላይ እስከዚህም እስከዛም የሆነ ሰው ኮምፕሮማይዝ ያደርጋል እኔም በሃይማኖት አንቺም በሃይማኖት ለምንድን ነው እንደዛ መሆን ችግር ያለው እኔ የእናቴና አባት ሃይማኖት ይለያዩ አም ፋሚሊየር ከዚህ ኬዝ ጋር በጣም ከባድ ነው ምናምን ሳይሆን ችግሮች ግን አሉት የሚወስደው የሆነ ነገር አለ ስፔሻ አሁን በጣም ያንግ ሆነው ደግሞ የተጋቦ ምናምን ከሆኑ ልጆችሽን የት ነው የምትወስጁ በየትኛው እምነት ስርዓት ነው የምታሳድጊ በየትኛው የእምነት ስነስርዓት ነው የምታሳድጊ የሚለውን ነገር መረዳት ያስፈልጋል ስለዚህ ከምትወጁ ሰው ጋር መንፈሳዊ ቦታ መሄደን የመሰለ ነገር ደግሞ የለ ስለዚህ ጠዋት ተነስቼ ልጆች ቤተክርስቲያን ነው መሄደው ወይስ ሚስቴናት ይዛ አሁን ከምትወጁ ሰው ጋር ከቤተሰብ ከሚስትሽ ጋር ከልጆች ጋር በአንድ ሃይማኖት ውስጥ ስር ሆኖ መኖርና ማሳለፍ ልጆችን በዛ መልኩ ማሳደግ በጣም ትልቅ ነገር ነው ስለዚህ እንደ ሲምፕል መውሰድ የለበት እስኪ የት እንደሚደርስ እናየዋለን ይላሉ ይታወቃል የት እንደሚደርስ ሃይማኖት መቀየር ኦፕሽን ነው ብያ ላምንም እኔ በመሰረቱ አለቀ ሃይማኖትን መቀየር ማስቀየር ምናምን ኦፕሽን ነው ብያ ላሰብ ገብቶሻል ብሎ ሰው ሃይማኖት መቀየር የለ ሰዎች ሃይማኖታቸውን ይቀይራሉ በራሳቸው ምክንያት ነው ግን የሚቀይሩት እኔ ስለወደደችኝ እኔ ሃይማኖቴን አልፈልግም እሷን ስለወደድኩኝ ሃይማኖቴን ልቀይር አልችልም አላመንኩበትም ማለት ነው ቤዚካሊ ስለዚህ ሲጀመር ሃይማኖቱ የተለያየ ሰው ከሆነ እስኪ ግን እየሄድን የትን እንደሚደርስ እናየዋለን የሚባል አስተሳሰብ ትክላል ይታወቃል በቃ ቢቀይርም ደግሞ የሆነ ቀን ይመጣል ይዞ የሚመጣው ነገር አለ ለምን ሃይማኖት ላይ ስትሆን አንደኛ እዛ ላይ የቆምክበት የሆነ መሰረት አለ አንተ ያደግክበት ስትመጣ በዛ ሃይማኖት ስርዓት ውስጥ ስታድግ የምትይዘው የራስ ባህሪዎች አሉ አንተ ላይ የሚገነቡ ሃይማኖት ራሱ ውስጥ የሚሰራው ነገር ያን ይዘን እሷ ጋር የምትመጣው ከዛ እሱም ጥለ እሷ ጋር ስትመጣ ራሱ አንተ የሚኖሩ ደግሞ ሌላ የሆነ አመለካከቶች ይመጣሉ በዚህኛው ሃይማኖት ቤት ውስጥ ራሱ ያ በራሱ ሌላ ጥያቄና ችግር የሚያስነሳ ነገር ነው ትዳር ውስጥም ሪሌሽንሽፕ ውስጥ እኔ እንደዛ ይቻለሁ እሱ እንትን እያለ ይሻል ነበረ የሚል ሰው አለ እንደዚህ አይነት ችግር ነ አይቻሉ አይ እንዳም እንዲ ከሆነ በኋላ ኮ እንደዚህ ሆነ እንደዚህ ተበላሸ ሜቢ ቤት የሆነ የሆነ ስርዓቶች ለእሷ ጠቀመዋት ነበር ሪሌሽንሽፕ ውስጥ እንደዚህ አይነት ክፍተቶች አሉና ሲጀመር ሰው ይሄ ሲጋባ ወይም ሪሌሽንሽፕ ሲመሰርት እኔ እምነታችን መመሳሰሉ ወይም ሃይማኖታችን መመሳሰሉ ትልቁ መሰረታችን ሊሆን ይገባል ምንም መርዳት ነው ደግሞ እኔ ደግሞ ብዙ እንደዚህ አይነት ጥያቄዎች ምናምን ያጋጥሙኛል እና ማገዝ ላይ አይቻልም ስሜታቸውን መረዳት አይቻልም ለምን የተጣሉበት ነገር የለም የሚጋጩበት ነገር የለም የተቀያየሙት ነገር የለም ግን ሃይማኖታቸው እንደሚለያይ ያቃሉ የተለያየ ሃይማኖት ያለውን ሰው ደግሞ እንደማያገቡ ያቃሉ ስለዚህ ስቃይ ውስጥ ነው ያሉት እነዚህ ሰዎች ኦኬ ተቻችላችሁ በሃይማኖታችሁም ተጋብታችሁ መኖር ትችላላችሁ ብትያቸው የሚቀበሉ ሰዎችም አይደሉም። ስለዚህ እንዳልኩች ነው አጀማመሩ ልክ አይደለም ከተገባ በኋላ ግን በዚህ ሁኔታ ብሬክፕ የሚያደርጉ ሰዎች ውሳኔያቸው ትክክል እንደሆነ ካመኑ ቀደም እንዳልኩሽ የተጣላሽበትና የተለያየሽበት ውሳኔ አሳማኝ እንደሆነ ካመንሽ ህይወት ይቀጥላል መስተካከል ይችላል የራሱን ህይወት እያስታከልሽ ምናምን ትምህርት ጊዜ እኔ አደለም በሃይማኖት በፍላጎትና በላይፍ ስታይል የሚለያዩ ሰዎች ሪሌሽንሽፕ ውስጥ ባይገቡ ጥሩ ነው ብዬ ያስባል ለምሳሌ እሱን የሚያዝናናው ነገር እሷን አያዝናናት እሱ መሄድ የሚወድበት ቦታ እሷ መሄድ የምትወድበት ቦታ አይደለም ገብትሻ ትክክል አደለም እንደዚህ ያነግልኝ የሚመስልሽን ሰው ሁሉ ነገር ከአንቺ ጋር አንድ አይነት የሆነ ሰው ሳይሆን የሚመስልሽን ሰው በጣም ሙዚቃ መስማትና ማዳመጥ የሚወዱ ሰዎች አሉ። ለምሳሌ በጣም ሙዚቃ መስማት እና ማዳመጥ የሚወዱ ሰዎች አሉ በቃ ኤርፓድ ምናምን ከጆሯቸው አይለይ ሙዚቃ መስማት ትዝ ማይለው ሰው ደግሞ አለ በጣም ቁጭ ብሎ ፊልም ማየት የሚወድ ሰው አለ ፊልም ማየት ትዝ ማይለው ሰው ደግሞ አለ መንፈሳዊ ቦታዎች እየሄደ መጎብኘት ገዳሞች ማየት ምናምን የሚወድ ሰው አለ እንዲ አይነት ነገር ትዝ ማይለው ደግሞ ሰው አለ ስለዚህ ይሄ አንቺ የሚያስደስቱሽን የምታረጋቸውን ነገሮች ምናምን የሚጋራሽን ሰው የጋራ ነገር ያለሽን ሰው ነው ማግባት ያለብሽ ወይም ፍቅረኛ ማድረግ ያለብሽ ብዬ ማሰብ ኮምፕሊት አንድ አይነት ሳይሆን ኢንተረስቶች ግን መቀራረብ አለባቸው እኔ በፍጹም ሳልጠጣ አሉልም አላድርም የሚልን ሰውዬ በፍጹም መጠጥ አልነካምትል ሴትዮ ልታገቧ ለምሳሌ እኔ በፍጹም ሳልጠጣ አሉልም አላድር የሚለውን ሰውዬ በፍጹም መጠጣል ነካም ምትል ሴትዮ ልታገባ አትችልም ወይም ደግሞ ብታገባው ችግር ይፈጣል አንዳንዴ ልዩነቶች ጥሩ ናቸው ልዩነቶች ግን መስፋት የለባቸው ለማጠበብ አስቸጋሪ ስለሚሆን ፍቅር ስላለ አንዳንዱ ነገር ትዝ አይልሽ በቃ ስለምወደው ምንም ይሁን ችግር የለውም አይነት ነገር እና የሆነ ሰዓት ላይ ጥያቄ የፈጠረ ይመጣል ከዚ የመለያ ሪዝን ሆነ ይችላል ማለት ነው ስለዚህ አስቸጋሪ ነው ስለዚህ ከጀማመሩ ነው ማቆምም ያለብህ መወሰንም ያለብህ ህይወት ሃይማኖቱ የሚመስለውን ሰው ይሄ የህይወት አቋም ምናምን አለ አለ ማን ነገሮች አሉ የህይወት አቋሞች አመለካከቶች ለምሳሌ ልጅ መውለድ ማይፈልግ ሰዋል ወይም ደግሞ አንድ ልጅ ከወለድኩኝ በቃ ሚል ሰዋል አንቺ መውለድ የምትፈልጊው አራት ልጅ ከሆነ እንዴት ነው ከዛ ሰው ጋር በትዳር ልትጣመር ይመስል ልጅ መውለድ አይፈልግም በቃ አግብቶ እየኖረ ስራውን እየሰራ ቫኬሽን እየወጣ እየተዝናና መኖር ብቻ ነው የሚፈልገው አንቺ ደግሞ ልጅ መውለድና ቤተሰብ መስረት ነው የምትፈልግ ከዚህ ሰው ጋር እንዴት ትጋባያለች ነው ስለዚህ ይሄ የህይወት አቋሞች ምናምን ማይቀየሩ ነገሮችን መስመር ማስያዝ ያስፈልጋል ስናሳውቅም በግልጽ መሆን አለበት ከነሱም ስንጠይቅም በግልጽ መጠየቅ ያስፈልጋል እንዲ እንዲ መሆን አለበት እንዲ ነመፈልገው ምናም የሚለውን ነገር መነጋገር አለበት ማለት ነው ስለ ሃይማኖት መለያየት እና በዛ ምክንያት ስለሚፈጠሩ ብሬክፖች ምናምን አውርተናል ሌሎችስ መታየት ያለባቸው ነገሮች አሉ ለምሳሌ አሁን ሪሌሽንሽፕ ሲጀመር ሃይማኖቱ ተመሳሳይ የሆነ ሰው ቢሆን ጥሩ ነው እንዳልነው ሰዎች ጋር የምናያቸው ኳሊቲዎች ይሄ ነገር መኖር አለበት ይሄ ነገር ቢኖር ጥሩ ነው ምናምን የሚባሉ ነገሮች አሉ እንደ ሴት እንደዛ የምታስቧቸው ነገሮች አሉ ዋናው ቅድም የገለጽ ትልቁ ዋናው ላቭ ነው ከላቭም በላይ ነው እንጂ ያው ፍቅር ብቻ አያቆይም አሁን እኔም ብጠይቀኝ ፐርሰናል የሁሉም ሰው ስለሚለያይ ፍላጎቱ የብዙ ሀኖቻችንን ግን ዋናው ነገር እምነቱ ላይ እንዴት ነው እምነቱ ላይ ጠንካራ የሆነ ሰው ነገ ቤተሰብ ሲመሰርት ልጆች ሲኖሩት ጥሩ አባትና ጥሩ ባል መሆን ይችላል ለፈጣሪ የታመነ ሰው ለአንተ የማይሆንበት ምክንያት የለም የሚፈራ ሰው ቀጣው ደግሞ ምንድነው ምንድነው አላማው ነው ትልቁ ነገር አላማው ምንድነው ምንድነው የሚያደርገው እስከ ድረስ ነው ልንሄድ የምንችለው ለምን ምንም ቪዥን የሌለው ሰው እንዴት እንደሚቀጥል የማያክሰው ነገውን ምን እንደሚያደርግ የማያክሰው ጋር ት ብታደርግ ብታገባው አንተ ላይ ችግር ቢፈጠርብ ልጆች ላይም ውሳኔ እንዳትወስድ ነው የሚከለክልል እሱም መወሰን አይችልም ከዛ በኋላ ደግሞ ሌላው ነገር ምንድነው ትልቁ ነገር ከቤተሰብ ጋር በእርግጥ ከቤተሰብ ጋር የማይኖሩ ሰዎች ይኖራሉ ወይም ደግሞ ያላደጉ ለመኖር እድል የሌላቸው ሰዎች ያላገኙ ሰ ከቤተሰብ አብሮ ለመኖር እድል ያላገኙ ሰዎች አሉ ግን እድሉ ኖሯቸው ከቤተሰቦቻቸው ጋር ሪሌሽን የነበራቸው ሰዎች እንዴት ነው አልፋ የመጡት የሚሉትን ነገር እናያለን እኔ በጣም የማየው ነገር እሱ ነው ለምን እዚህ ጋር በመሰረተው ቤተሰብ ነው እኔም ከቤተሰቦቼ ይዥ የመጣውትን ነገር በተወሰነ መንገድ ስለማካፍል የራሴ ቤተሰብ ላይ ያም ይዞ የሚመጣው ነገር ማተር ያደርጋል ስለ ቤተሰቦቹ አላማው አላማ ያለው ስቲ አላማ እንዳለው እንዴት ነው የምታውቁት አላማ ያለው ወንድ እንደሆነ እንደት ነው የሚታወቀው? ያው በተለያየ መንገድ ነው የምታውቀው አብረሃው ስትሆን ለስራው ያለው ኮሚትመንት አለ እንዴት ነው ፊቸሩ ላይ ያሰበው እስሁን የቅርብ ጊዜ እቅድ የረጅም ጊዜ እቅድ የሚባል ነገር አለ ሁላችንም ያ ነገር አለ ስለዚህ ይሄ ሰው ምን እየከፈለ ነው እሱ ዋጋ ኢቨን አሁን አንዳንድ ወንድ ቢ ቅርታ በትንሹ ለማለት አልፈልግም ታክሲ ሹፌር ይኖራሉ ኦር ደግሞ ባጃጅ የሚነዱ ይኖራሉ ኦር ራይድ የሚነዱ ይኖራሉ አስተማሪዎች ይኖራሉ ይህም ፕሮፌሽን ላይ የሚሰሩ ወንዶች እና እነሱ ምን አይነት ነው ኮሚትመንታቸው ከነሱ እጽዋት ይሰራሉ ወይ ሀላፊነት ይወስዳሉ ወይ እንዴት ነው ነገሮችን የሚፈታው እንዴት ነው ከሰዎች ጋር የሚግባባው ከዛ በኋላ ላለቀው ምን ያህል ይታዘዛል ለመማር ሀሳብ አለው ወይ ለማሳደግ ያለውን ነገር እነዛ ነዛ ነገሮች ስታያቸው ነገ የት እንደሚደርስ ይህን ሰውዬ ለመለየት አያስቸግርም ነገር ግን ሌዚ ከሆነ በሰዓቱ የማይገኝ ከሆነ ከሆነ ድርጅት የሆነ ድርጅት የተጣላ የሚወጣ ሰው ከሆነ ላፊነት የማይወስድ ከሆነ የት ድረስ ልትሄድ እንደምችል ታቀዋል ራይ ና አላማ እንዳለው አንደኛ ሼር ያደረግሃል አንተንም ድሬን ያደርግሃል ፓርትነሩ ከሆንክ አብረ እጮኛ ከሆን ጓደኛ ከሆንክ ያወራሃል የሚያስበውን ነገር አንተ ጋር ማጋባት መቻል አለበት ወይ ያን የእሱን ሀሳብ አንተ ጋር ሽር ያደርግ ያን ነገር እንድታገዘው ምናልባት ይህን ያህል ሄደ በአካል የሆነ ነገር ማድረግ ላትችል ችላለ ግን እንዴት ሆነ ልብ ላይ እንኳ እንድትጠይቁ ይፈልጋል እንዴት እያደረግክ ነው ከዛ ምን ሆነ እያልክች እንድታደረገው እድል ይሰጣል ያን የሚመጣው ደግሞ ሲያጋባ ራዩን ስትረዳው ነው በማውራት ሊሆን ይችላል በማሳየት በመስራት ኮሚትመንቱን ሽር በማድረግ ሊሆን ይችላል ከዛ ራዩን ላይ ያለን ከቤተሰብ ጋር ያለው ሬሌሽን ብያሃለው ከዛ በኋላ ደግሞ በዙሪያ ያሉት ጓደኞቹ ታያለ ለምን ብዙዎቻችን ማል እንዳለ በዙሪያችን ካየ በኋላ እኔን መገመት አይከብድም ብዙ ጊዜ ይሰራሁኖለምን እኔ እንደ ምክር የምለው ነገር አለ ለምሳሌ አንድ ሰው ወይም አብዛኛው ሰው እንደዚህ አይነት ነገሮች ሲያውሩ ይስተዋላል ጓደኞች ምናምን እንደዚህ ናቸው እንደዚህ ናቸው እኔ ግን ላይ አም አይነት ነገር የለም እንደዚህ ልምዳላቸው እንደዚህ ያሳልፋሉ ምናምን እኔ ከጓደኞች ግን እለ ያለው አይነት ነገር አለ ለእኔ አንድ አይነት ናቸው ነው ነው እንደዚህ ሰው መታመን አለበት እያል ስለዚህ ጓደኞቹን አይቶ እሱንም መገመት ይቻላል ንምት ይቻላል ለመሰለ ብዙዎቻችን ከቤተሰብ ጋር ካለ ብዙዎቻችን ከቤተሰብን በላይ ከጓደኞቻችን ጋር ነው ጊዜ የምናሳልፈው ከስራ ውጪ ከጓደኛ ጋር ነው የምትሆነው ሀሳቢን ሽር አድርገኸው ሀሳብ የምትቀበለው አንተም ሀሳብ የምትሰጠው ጓደኛ ጋር ነው ከቤተሰብ ቤተሰብ የሆነ ፑሽ ላያደረገ ይችላል ጓደኛ ጋር ግን ፍሪ ነው ሁሉም ነገር ሶ የምትወስደው ነገር አለ ያ ደግሞ የአንተ የማገናዘብ ና የማሪቲ ጉዳይ ነው የምጥለው የምታነሳው ይኖራል በዛ ሁላ ነገር ግን ትሰራበት አለ ትሆናል የምታነሳው ነገር አለ ተሳስተህም ሊሆን ይችላል ልክም ሆነ። የሆነ የምታነሳው ነገር ስለዚህ ጓደኞችን ላትመስል አትችልም። አትችል ዩኒክ ነኝ እና የሚባል ነገር አይደለም የጓደኞች የቤተሰብ የጎረቤት የሃይማኖት ምናምን ኮኛ ውጤት ነን አደል ስለዚህ ጓደኞች ላልመስል አልችልም የሆነ ፓርቲ ሲታይ የነሱ ተጽዕኖዋል ስለዚህ እነዚህ እነዚህን ነገሮች እና እሱን ለማወቅ ስለዚህ ነው አንዳንድ ሰዋ ለምሳሌ እንደ ምርጫ ለምሳሌ አሁን ያገባች ሴት ልጆች ያላት ሴት ተዳር ያላት ሴት እንዳለ ጓደኞቿ ሲንግል መሆን አለባቸው ብዬ አላስብ ወሪያቸው ሌላ ነው የሚሆነው አዋላቸው ሌላ ነው የሚሆነው ንግግራቸው ሌላ ነው የሚሆነው ስለዚህ የሆነ ትክክል ያልሆነ ነገር ይኖረዋል ባለትዳር የሆነ ሰው የሚገባው ያላገባ ሰው ማይገባው ብዙ ነገር አለ ሲንግል የሆነ ሰው የሚያሳልፈው የሚረዳው ያገባ ሰው ደግሞ እንደአይነት ነገር አለ እንደሚለው ብዙ ነገር አለ ስለዚህ ሰርክልሽ እንዳልሽው የአንቺን ማንነት ትንሽ የመወሰን ነገር ይኖረዋል ወይም ደግሞ ፍንጭ የመስጠት ነገር ይኖረዋል ያ በሱስ ማማለ የምታያቸው ነገሮች እነዚህ ናቸው ባል ስታዩ ማለት ያቸውአላማአለውግንወደ ገንዘብ አልተቀየርምአልተቀየርም ፕሮሰስ ነው ግን አሁን ብዙ ጊዜ ሴት ልጅ ፋይናንሻሊ ስትበልጥና ወንድ ልጅ ሲያዝ በጣም ትልቅ ተጽዕኖ ይህን ደግሞ አሁን መብለጡ ማነሱን ምናምን ነገር እና አላማ እንዳለው ብለሻል የትኛውንም ስራ ቢሰራ የትኛውም ስራ ስለማይናቅ ክቡር ስለሆነ አላማ ግን ካለው ለስራው ቆራጥ ከሆነ ምናምን ስትኝ ነበር ግን ኦሬዲ ገንዘብ የለውም ማለት ፋሚሊን ለማስተዳደር ልጅ ወልዶ ለማስተማር ወ ነገር ለማድረግ የሚያስችል አቅም ላይ ግን አልደረሰም ብለን እናስብ አላማ ስላለው በአላማው እርግጠኛ ሆ ነገ ይህን ነገር ማሳካት እንደሚችል አምንበታለሁ ብለሽ ትገቢበታለች እኮ ባላንስ እናደርጋለን ወይ ከኔጋ አላማ ስላለው ብቻ ማንገናኝ እስከሆነ አላማ ስላለው ብቻ ብር ሊሆን አልችልም ምንድነው አለማወጥ ነው አለምሳሌ ማለት ነው እኔም በምናምን አለው ፖቴንሻል የሚባል ነገር አለ አንዳንድ ሰው ሁኔታውን ስራውን የሆነ ነገሩን ምናምን አይተሽ በትንሽ ጊዜያቶች ውስጥ ነገሮች ሊቀየሩ እንደሚችሉ ምትረጅቷል አንዳንድ ሰው ደግሞ አይተሹ አይተሹ ካለበት ቁልቁል ሰዋል አንዳንድ ሰው ደግሞ አይተሹ አይተሹ ምንም ህይወቱ ኬትም ወደትም ተቀቅ ማይልሰዋል ስለዚህ አላማ ስትኝ ቅድም ፖቴንሻሉን ያለው ምት ነበር ይመሰልልዛሬ ግን ዛሬ ላይ ገንዘብ የለው ስለዚህ ከሱ የተሻለ ገንዘብ ካለኝ ነው። እንዴት መሰለ የተሻለ ማለት ይሄ በጣም የምንራራቅ ከሆነ አይሆንም በጣም የምንራራቅ በጣም ብዙ ነገር ይፈጠራል ኢሞሽናሊም በጣም ትንትላለ ፋሚሊ ሹ ይፈጠራል እኔ እንግዲህ ካለኝ ኤክስፐሪንስ ፋሚሊ ሹ ይፈጠራል እና ልክ አይሆንም እሱም የሆነ ነገር በተፈጠረ ቁጥር ምድ የሚሆነው አንቺ ይሄ ስላለሽ የምትወስናቸውን ውሳኔዎች ድረስ ወስዱ ጋር ያጋጫዋል ለዛ ቱማሽ ልዩነት በተለይ ይሄ ከገንዘብ ጋር ተያይዞ ይሄ የክላስ ምናምን ልዩነት በጣም ካለ ያን ነገር ኮምፕሮማይዝ ማድረግ በጣም ነው እሱ ግን ሲበልጥ ኖርማል ዝም ኖርማል አይደለም መሆን ያለበት እኩል አይደለም የሚጠጋጋ ሊቀራረብ የሚችል ነገር ነው መሆን ያለበትማለትደሞስተኛ የሆነች ሴት ሚሊዮነር ብታገባ ሚችግል ከባድ ሊሆን ይችላል እኔ ምርጫ አይደለም ከባድ ነው ማግባት ምርጫ ያልሆነ ሴት አለብ እያላስብም ከወደዶች ካፈቀረችው ካፈከረችው የሚጠላ ሰው አለብ እያላስብም ለምን መጥላት አደለም ባይደወይ ምርጫውን ምርጫሽ ላይሆን ለምን ይችላል ምቶጂ መታፈቅሪው ሰው ሚሊዮነር ነው ምንድ ነው ችግሩ እኮ የሚፈጥሩት ችግሮች አሉ አመለካከት ላይ የሚፈጥሩት ችግሮች አሉ እኔ አሁን የሆነ ላይፍን የማይበዌ ያለ ስለመስራት የማስበው ነገር አለ ቤተሰቦች አሉ ከኔ ጋር ገባ ልክ ደግሞ እሱ ጋር ደሞስሄድ የሱ ቤተሰቦች አሉ ላይፍ ስታይል የለመዱት የሆነ ክላስ አለ ያን ነገር ለማመጣጣን በጣም ነው የሚከብድ ያንን ነገር ደግሞ ኔ ማለት ቤተሰቦች ንዛ ውስጅ ስቀላቅል እኔ ብቻ አለ ነው ጋ ብቻ ሲሆን ቤተሰቦችን እጅ ዛ ጋር ስቀላቅል እኔ እኔንም አልፎ ቤተሰቦች የሆነ ነገር ሊነካ የሚችሉ ነገሮችን መቀበል አልችል ያ ደግሞ ሜሬድ ለሚፈጥሩት ክፍተቶች አሉ ብዙ ጋር ደግሞ እናያለን ይ ነገር ትንሽ ክሎዝ ሊቢዮን ጥሩ ነው ብያስባለሁ እንደኔ እኛው ስመርጥ የመጀመሪያው ምርጫ የማየው ቢያንስ ሊጥ ነገ እኔም ሰርቼ ወደሱ ጋር መቅረብ ይችላለሁ እሱም ደግሞ ሰርቶ ወደ ኔጋ ትንሽ መምጣት ይችላለ ስንተጋገዝ እንደራረሳለን ነው የሚለው ነገር ማተር አይደለም ምናምን አይደለም ይ ከጥላቻ ምናምን አንጻር ሳይሆን እዛ ጋር ይዘን የምንገባው እኛም ብቻ አይደለም ለን ትዳርን ይዘን ስንገባ የእሱ ቤተሰቦች ይኔ ቤተሰቦች አሉ አመለካከት አለ ብዙ ነገር አለ እዛ ጋር ስንገባ ጦርነት የሚፈጥር ነገር ውስጥ ከሆነ አይሆንም እኔ እናሱንም የሆነ ሰዓት ብንግባባ ራሱ ሴንሴቲቭ ነው የቤተሰብ ነገር ያጣል ከዛ አንጻር ነው እንጂ ጥላቸው ሰው ያለ ምክንያት ይኖራሉ ሁሉም ሰው እንደዛ ለማለት እኔ ቆይታችን እንደቀጠለ ነው ጉልቻ ፖድካስትን ነው እየተከታተላቸው ያላችሁት ቤተሰቦቻችን ሰብስክራይብ ያላደረጋችሁ ግን እስካሁን እያያችሁን ያላችሁ ሰዎች ካላችሁ ሰብስክራይብ አድርጋችሁ የጉልቻ ፖድካስት ቤተሰብ እንድትሆኑ በትትና እንጋብዛለን ወደ ቀጣይ ሀሳብ ስገባ ላነሳ የፈለግኩት ምንድነው ተቃራኒው ሴቶች እናንተ ወንድ ጋር የምታዩት ነገር ምናምን እንዳለ ሁሉ እስ ወንዶች ጋር ደግሞ ስንመጣ የምናየው ነገር ምን አለ ነገር ምን ምና ይመስላቸዋል አሁን ወንዶች ይሄን ይሄን ነገር እናያለን ከማለት በፊት ወንድ ልጅ ሴትን ለፍቅር ግንኙነት ወይም ለትዳር ሲመርጥ ምን ምን ሚያ ይመስልሻል ምን ምንድን ነው የሚመስላችሁ እናንተ ብቻ ነው አይ ነው እንዴ ለዛማ ብዙ ቆንጆች አሉ ያላገቡ በራሳቸውን ፍላጎት ሊሆን ይችላል በራሳቸውን ፍላጎት ሊሆን ይችላል ሌላ ሰው ጋም ደግሞ ብዙ ነገር ካለመስማማት ካለመጣጣም ሊሆን ይችላል ቁንጅና መስፈርት ነው ብዬ አላም ከመስፈርቱ አንዱ ነው ወይስ ከነ መስፈርት አይደለም መስፈርት መቅረቢያ ሊሆን ይችላል መስፈርት ላይሆን ይችላል በጣም ብዙ ቆንጆ ሴቶች ብዙም የማያምሩ ያገባሉ በጣም የሚያምሩ ወንዶች ብዙም የማታምር ሴት ሊያገቡ ይችላሉ ምን አይተው እንደሆነ እነሱ ናቸው የሚያውቁት እና እኔ ነኛው እንግዲህ ወንዱ ይመስለኛል ወይም ደግሞ ወንድ ጓደኞች ሲሉ ምሰማውን ሼር ላደረግ ይችላሉ ትልቁ ነገር ምንድን ነው እናት ትሆናለች ወይ ነው ወንድ ልጅ ልጁ ነው ኦፍኮርስ ያው ይባላል ልኮ ወንዶ የመ ባሎች የመጀመሪያ ልጅ ናቸው ነው የሚባለ እናት መሆን ትችላለች ወይ ነው ብዙ ወንዶች ሲሉ ምሰማው ከሚስት በላይ በእርግር ሚስትና እናት ይለያያል። ግን እናት መሆን ትችላለች ብሎ ነው የሚያሳስባቸው ለምን እነሱ ወንድ ል ብዙጊዜ ኤምር ስለባቤተሰብ ስለመገንባት ነው ልክ ለማግባት የወሰነግ ትክክለኛ ሰው ትክክለኛ ወንድ ከሆነ እናት ትሆናለች ሌላ ነው ይነምል ምን አይነት እናት ነች ተማረሽ ነች ልጅ በአስተምራት ኢንቨስት ባደርግባት የትደርሳለች ብሎ ያያል ከዛ አስተዳደጓን ያያል እኔ ከማያቸው ሰዎች አስተዳደግ ያያሉ ለምን ሪፍሌክት የምታደረገው ምን አይነት ቤተሰብ ያላትን ነው ዛጋያች ሴት ሪፍሌክት ብዙ ጊዜ አሁን ላይ ግን ትንሽ ግራ ያጋባል ለመናገር አሁን ላይ ትንሽ ግራ ያጋባል እና ይህንን የሚያዩ ይመስለኛል በጣም የተማረች ሴት ብዙ ወንድ ማጓት ይፈልግ ይመስልሻል እንዴት ለማድረግ ምናምን አይመርጡም አይደል አይመርጡ ለምን ይመስልሻል አንደኛው ሁለት ነገር ነው ማስበው የመጀመሪያው ነገር ኢንሴኪር ይሆናሉ በተለይ እነሱ ካልተማሩ ወንዶቹ ከነሱ በላይ ከተማረች ወይም ደግሞ ከሆነ በጣም ይፈራሉ ማለት የሆነ ሁሌ በታችን ስሜት ሰማችኋል ወንዶች እንትን እያልኳች ይሰማቸዋል ማለት ያው ይሄ ያለ ነገር ነው ከኛ የተሻለ ሰው ሲሆን በተለይ ወንድ ጋር ሲመጣ ከራሳቸው ጋር ያገናኙታል ፐርሰናል ነው የሚያደርጉት ከጥቅሙ በላይ ከጥቅሙ በላይ ማለት ነው ከዛ በኋላ ደግሞ ሌላው ደግሞ ምንድነው የተማረች ሴት ብዙ ጊዜ በእኛ ሀገር ውጭ ላይ ይሻላል በእኛ ሀገር የተማረች ወይም ደግሞ የሆነ ቦታ ላይ ስቴብል የሆነች ሴት ምንም ነገር ማድረግ እንደምትችል ነው የምታስበው በብዛት ነ እንግዲ እንደዛሆኑ መጥፎ ነው መጥፎ አይደለም ግን አለ እንዴት ነው አንደርስታንድ ለመደራረግ ለማውራት ስትቀመጥና ስታወራ የመረዳዳቱ ነገር እኩል አይመጣልበጣለሴኪር ምናምን መሆን ነው ብየሰለም አላስበም እናንተ ወንድ ጋር የምታዩት ነገር አለ ለእኛ ግን ብዙ ኢምፖርታንት ያልሆነ ነገር አሁን ምን አለ ኢንሴኪሪቲ ምናምን ያልሽው ነገር ለወንዶች ማተር የሚያደርግ ለእናንተ ማተር ማያደረግ ለእናንተ ደግሞ ማተር የሚያደርግ ለእኛ ማያደርጉ ነገሮች አሉ ለምሳሌ በቢዝነስ በጣም ሰክሰስፉል ለሆነና ሚሊዮነር ለሆነ ወንድ ያንቺ ማስተርስ እና ፔችዲ ምንም አደል ማተር የሚያደርግ ነገር አደል ከአስር ብታቋርጭ ችግር ላይኖርበት ይችላል አንደኛ እሱ ነው ሁለተኛ ለእናንተ ማተር የሚያደርጉ ነገሮች ደግሞ ሪቨርስ ይሆናሉ ለምሳሌ ሴት ልጅ እሷ ጥሩ ስራ ጥሩ ገቢ ምናምን ካላት የምትፈልገው ወንድ ከእሷ የተሻለ ቢሆን ነው የምትመርጠው ከእሷ ያነሰ እንዲሆን አትፈልግ ስለዚህ ማተር ያደረጋል ማለት ነው ጋር ሲመጣ ወንድ ልጅ የሆነ ነገር ጋር ሲደርስ ፕሮቫይድ ማድረግ ያለበት እሱ ስለሆነ ፋሚሊውን ኪፕ ማድረግ ያለበት እሱ ስለሆነ እሱ አለኝ ብሎ ካሰበ ያንቺ መኖርና የሆነ ነገር መያዝና ለመያዝ ብዙ አያሳስበው ነው የተማሩ ሴቶችን አብዛኛው ወንድ ዴት ማድረግ የማይፈልግበት ምክንያት አሁን ብዙ ሴቶች ተምረዋል ዲግሪ አላቸው ማስተርስ አላቸው ምናምን እያሉ ሲሄዱ ትምህርታቸውን እዛ ጋር ለማድረስ ሲሉ ሀያ መጨረሻ ሰላሳ ቤት ምናምን ይገባሉ በስራ ኤክስፒሪየንሱ ብዙ ነገር ያልፋል እነሱን ዴት ለማድረግ ብዙ ወንድ ዲዛይር የለው ወይም ይሄ ተነሳሽነት ፍላጎት ምናምን የለውናንተ ንጻርኢንሴኪሪቲ አደለም መልሽ አሁን ለምሳሌ እሱ ዶክተር ቢሆንም ምንም ማስተርስ ፔችዲ ምንም ቢኖረውም የእሱን ያክል የተማሪዎች ሴት ካልሆነች አይልም ወንድ ብዙ አስተማሪ ተማሪውን ያገባል ዶክተር የሆነ ሰው ምናምን የሆነ ካምፓኒ ሲኦ የሆነ ሰውዬ አለቃ የሆነ ሰውዬ ጸሐፊ ያገባል የጉዳይ አስፈጻሚ ሊያገባ ይችላል ምንድነው ፖይንቱ አንድ ሴት ማስተርስ ይሄ ዲግሪ ፔችዲ ምናምን ካላት የምትፈልገው በዛ ልክ ነው በአንድ አጋጣሚ ቅድም ሲነግርች ነበረ አንድ ክላይንት ነበረችኝ እና ዶክተር ናት እኔ ማገባ ሰው በትንሹ ማስተርስ ሊኖረ ይገባላለች ሀብታም የሚሁን ነጋዴም የሚሁን ምንም የሚሁን በትንሹ ማስተርስ ሊኖረ ይገባል ለምን ኮሚኒኬት ማድረግ የምንችል አይመስለኝም ማለች እኔ ማስተርስ የሌለው ዲግሪ የሌለው ዩኒቨርሲቲ አልገባ ግን ጥሩ አድርጎ ኮሚኒኬት የሚያደረግ ሰው ብዙ አቃለሁ ፕሮፌሰር ከሌ ተብሎ ስምንት ያክሎ የተማረ ማይመስል ብዙ ሰው ደግሞ አቃለሁ በሚዲያ ላይ የምታዩ ነገር አለ እና ሴት ልጅ ወደ ላይ ስለምታይ ነው ለ ድግሪ ካላት ማስተርስ ቢኖረው ምናምን ጥሩ ወደ ላይ ነው የምታዩት እናንተ ለወንድ ልጅ ግን ብዙ ማተር አያደርግም እሱ አርጊመንታቲቭ ይሆናሉ ሴቶች በደንብ ተምር ያለው ብለው ሲያስቡ በአብዛኛው ተከራካሪ ነው የሚሆኑት ለመምራት ያስቸግራሉ የቤት ራስ ደግሞ የቤት መሪ ደግሞ ባል ነው ሀሳብ ለመቀበል ያስቸግራሉ ተምር ያለው የተሻልኩነኝ በተለይ እሱ ከነሱ ያነሰ የትምህርት ደረጃ ካለው ሁልጊዜ ትክክል እንደሆኑ ሊያስቡ ይችላሉ ገጽ ነው ኢንሴኪሪ የመሆን ያለመሆን ጉዳይ ሳይሆን የተሻለ ተመሪያለ የተሻለ አቃለው ብላ ስታስብ ለመመራት ታስቸግራለች ነው ያመጣቸውን ሀሳቦች ነው ልጅ አሁን በትምህርት በለጥሹም አልበለጥሽውም በኢኮኖሚ በስራ በለጥሹም አልበለጥሽውም ምናም ምናምን ወንድ ልጅ ወንድ ነው ባል ነው የቤት መሪ ነው ሊደር ነው ገብትሻል ሁልጊዜ ከአንተ የተሻለ ሀሳብ አለኝ ከአንተ የተሻለ መወሰን የምችለው እኔ ነኝ የእሱን የባልነት ሮል በተፈጥሮ የተሰጠውን ሮል እየወሰድሽበት ነው ስለዚህ ተዳሩ ጤናማ አይሆንም ማለት ነው ስለዚህ ወንድ ልጅ በዚህ ምክንያትም ዴት ማድረግ አይፈልግም በጣም ተምር ያለው በጣም በትምህርት ገፍቻ ያለው የእጅ ያለው ምትልን ሴት ዴት ማድረግ ማግባት ማይፈልግበት ወንድ አንዱ ምክንያት ይሄ ነው ተሰሚ እሱ እንዲሆን ይፈልጋል አዋቂ እሱ እንዲሆን ይፈልጋል ለምሳሌ እኔ ሳድግ ከታላቅ ወንድሜና ከታላቅ እህቶች የተሻለ እንደማቀ እየተሰማኝ አላደግኩም በቃ በትምህርት እንደሚበልጡኝ ያቃለሁ በእድሜ እንደሚበልጡ ያቃለሁ ስለዚህ ይሄን አታርግ ሲሉኝ አላረግም እንደዚህ ይሁን ሲሉኝ በቃ ሰማችኋለሁ ለምን ከኔ የተሻለ ስለተማሩ ከኔ የተሻለ እንደሚያውቁ ስለማቁ ታላቆች ስለሆኑ ስለዚህ ትዳር ውስጥ እንደዛ ነው መሆን ያለበት ወደፊት የምታየ የሆነ ነገር ለመገዛት ያለን ነገር በጣም እየቀነሰ ነው ይመጣውና እምቢ ማለት ሲጀመር ደግሞ ከባድ ነው ወደ ላይ የምታየው ነገር ሊኖር ይገባል ወንድ ልጅ እግዚአብሔርን ነው ማየት ያለበት ፈጣሪን ነው ማየት ያለበት ዳር ሲመራ ሚስት ባሏን ነው ማየት ያለበት ስለዚህ በእውቀትም በንግግርም በውሳኔ ደረጃም በምንም እኔ ስለተማር ከሱ ይሻላለሁ ብላ ካለች የእሱ የሆነ ፓርቲ የተወሰደ ስለሚመስለው ያለው ግንኙነት ይናጋል ማለት እና ብዙ እንደማይመርጠው ለዚ ይመስለኛል እና የመጀመሪያው የምትችልኝ ግን ማተራረግ በቃ በተለይ በላይፉ ተምሮም ይሁን ሰርቶም ይሁን ነግዶም ይሁን ጥሩ ነገር ላይ ያለ ወንድ ሲያገባ ዲግሪ ያላት ማስተርስ ያላት እያለ ሲያማርጥ አይቻላል በቃ የተማረ ማንኛውም ሰው የተማረ ሰው ይባላል ወንድ ልጅ ለላይፍ የሚመርጠው ሴት እና ለትዳር የሚመርጠው ሴት ይለያ ላይፍ የሚባለው ነገር አለ ይሄ አብሮ ጊዜ ለማሳለፍ ለመዝናናት በሰዎች ፊት ለመታየት ይዞ አንዳንድ ቦታ ለመሄድ ምናምን በ ከሌ ጋር ለመባል ምናምን የሚመርጠው ሴት ሌላ ነው ማግባት ሲፈልግ የሚመርጠው ሴት ግን ሌላ ነው ለዛ ነው በጣም በሚገርሙ ቆንጆ ቆንጆ ሴቶች ጋር ኤክሶች የነበሩት ወንድ ከእነሱ ጋር ምንም ማትወዳደር ሴት ያገባል እሷ ውስጥ የሚያው ሌላ ነገር ስላለ ነው ማረፍ እንደሚችል ስለሚያስብ ነገ ለልጆቹ እናት ስትሆን ለእሱ ሚስት ስትሆን መኖር ሲጀምሩ ታዘዘዋለች ታከብረዋለች ትታዘዘዋለች ታከብረዋለች ተሰማዋለች ይህንን ነገሮች ነው የሚያየው እንጂ ቆንጆ ሆኖች በሰዎች ፊት ወይ ከለሚስት የከሌ ፍቅርኛ ምናምን መባሏ ብቻ አይደለም እሱን አይፈልግም እያልኩሽ አደለም በእርግጥ የሚኮራ አይነት ሚስት ነው በየሰርጉ ሚስት በየሰርጉ በየፕሮግራሙ ይዟት መሄድ የሚፈልጋትን ሚስት ነው ማንም ወንድ ማግባት የሚፈልገው ምክንያቱም ብዙ ሰርግ ብዙ ጥርዶች ብዙ ፕሮግራም ላይ ሚስቱን ይዞ ማሄድ ብዙ ሰዋል ስለዚህ አይፈልግም እያልኩች ሳይሆን ግን ደግሞ ዋና ነገር ደግሞ ሰው አደለም ለዛ ነው በጣም ብዙ ቆንጆ ሰው ሴት የሚያቅ ወንድ ከነሱ ጋር ማትነጻጸር አይነት ሴት ያገባል ሴቶችም ጋር አንዳንዴ እነዚ አይነት መጪ ትችላለች ግን ደግሞ ወንድ ልጅ ሲያይ የሚያየው ከነገ ረፍቶ አንጻር ከዛሬ ፈታና ከዛሬ ደስታ ምናምን አንጻር አደለም አብሮ ሊሆን ይችላል ፍቅረኛ ሊያደርግ ይችላል ዴት ሊያደረግ ይችላል ስለ ትዳር ግን ሲያስብ ሩቅ አርጎ ስለሚያስብ ብዙ ነገሮችን ኮንሲደር ማድረጉ አይቀርም ይመስላል ይህንን ያክል ካወራ ቤተሰቦቻችን የጉልቻ ፖድካስት ተመልካቾች እና የኛ ቤተሰቦች የራሳቸውን ደግሞ ሀሳብ ኮሜንት ላይ ማስቀመጥ ይችላሉ የዛሬ ኤፒሶድ ቆይታችን ይህንን ይመስል ነበረ ይሄ ጉልቻ ፖድካስት ነው እናንተ የጉልቻ ፖድካስት ቤተሰቦች ናችሁ እኔ አብነት አዩ ነበርኩኝ እኔም ግሬስ ፍጽም ነበርኩኝ አብረን ነበርም በጣም ደስተኛ ነኝ ያላችሁን አስተሳብ አስተያየት እንዲሁም ደግሞ በቀጣይ ልንማማር የምንችልባቸውን አስተያየቶች በኮመን ሴክሽን ላይ ያስቀምጥልን እናመሰግናለን አመሰግናለን